በአሸባሪው የትግራይ ወራሪ ቡድን ሙሉ በሙሉ ውድመትና ዘረፋ ደርሶበት የነበረው የቢስቲማ ጤና ጣቢያ ወደ ስራ መግባት በመቻሉና ተገቢውን የሕክምና አገልግሎት ማግኘት በመቻላቸው መደሰታቸውን አስተያየታቸውን የሰጡን የጤና ጣቢያው ተገልጋዮች ተናገሩ። ጤና ጣቢያው በሚገኝበት ወረባቦ ወረዳ በአሸባሪውና ዘራፊው ቡድን ውድመት ደርሶባቸው የነበሩት ሌሎች የመንግስት ተቋማት ሁሉ ባላቸው አቅም ወደ ስራ መግባታቸውን የወረዳው አስተዳደር አስታውቋል። በቀለ ተሾመ በጉዳዩ ላይ በዝርዝር ይነግረናል። አሸባሪው የትግራይ ወራሪ ቡድን የአማራን ህዝብ ለመጉዳት ትኩረት አድርጎ ውድመትና ዘረፋ ሲፈጽምባቸው ከነበሩት ተቋማት ውስጥ ጤና አንዱ ነው። የሽብር ቡድኑ በደቡብ ወሎ ዞን ወረባቦ ወረዳን ከወረረበት ጀምሮ ሁሉንም የጤና ተቋማት ዘርፏል፣ አውድሟል። በዚህም የጤና ክትትል ማድረግ ባለመቻላቸው የተለያዩ የጤና እክል አጋጥሟቸው መቆየቱን አስተያየታቸውን የሰጡን የቢስቲማ ጤና ጣቢያ ተገልጋዮች ተናግረዋል። ያው ሁሉም ነገር ወደመ። ያው እኛም ሐኪም ቤቱም መድኃኒቱም ሁሉም ተራቆተ። እኔ ነብሰ ጡር ነበርኩኝ። ክትባት ነበር፣ ክትባቴ ተቋረጠብኝ። ያመኝ ነበር፣ አልተከታተልኩም። ብዙዎች እንግዲህ ልጅ ቀረዬ ያሉ ሞቱ እየተባለ ምናምን ብዙ ነገር ስንሰማ ራሱ በጣም ነበር ሳስብና እንትን ስለ የነበረው። አሁን ጤና ጣቢያው ከነጉድለቱም ቢሆን አገልግሎት መስጠት በመጀመሩ የሕክምና ክትትላቸውን በተገቢ መውሰድ መቻላቸውንና በጤና ጣቢያው ያለምንም ችግር በመውረዳቸው መደሰታቸውን ተገልጋዮቹ ገልጸዋል። የጤና ባለሙያዎቹን ባለው የሕክምና ቁሳቁስ ተገቢውን አገልግሎት በመስጠት ሙያዊ ኃላፊነታቸውን እየተወጡ መሆናቸውን ተናግረዋል። አሁን ግን ያው ተመለሰልን፣ ሕክምናም ክትባትም ምጥምት ይዘን እየመጣን እየተዋለዱ እየሄዱ ነው። እኔ ክትባት መጥቼ ነው ተመረመርኩ። የሚያመኝን መድኃኒት ካዘዘልኝ ክትባት ወሰድኩኝ። መድኃኒት ተሰጥቼ ወደ ቤት ይልሄዱ። አሁን በጣም በጣም ደስተኛ ነኝ። በመጀመሩ በጣም ከምንም በላይ እነሱም በጣም ተንከባክበው ነው ያዋለዱኝ። ደስተኛ ነኝ። እንደ ማዋለጃ ክፍል ኤምሲኤች ላይ የነፍሰ ጡር ክትትል እንሰራ ነበር። ያንኑ የነበረውን አስቀጥነናል። እንደምታዩት አንዲት ፍራሽ ናት ያለችው። አንዲት ፍራሽ ላይ እያስተኛን ሁለት ሶስት ዳብል ሲመጡብን ደግሞ የተለያየ መፍትሄዎችን እየፈጠርን የማዋለድ አገልግሎትን ቀጥለናል ማለት ነው። በጤና ጣቢያው የነበሩት መድኃኒቶች፣ መመርመሪያ ማሽኖችና አጠቃላይ የሕክምና ቁሳቁሶች በሽብር ቡድኑ መዘረፋቸውንና መውደማቸውን የተናገሩት የቢስቲማ ጤና ጣቢያ ተወካይ ኃላፊ አቶ መርሻ ከበደ አሁን ላይ ያሉ ክፍተቶችን ሁሉ ተቋቁመው ለደንበኞቻቸው አገልግሎት እየሰጡ መሆናቸውን ተናግረዋል። በቀጣይም ያሉ ክፍተቶችን በሂደት እንደሚያስተካክሉ ገልጸዋል። መልሶ ግንባታው ላይ አንዳንድ ነገር የተወሰነ መድኃኒት ላይ እነዚህ የጽህፈት መሳሪያዎች ላይ ምናምን ለማቅረብ ሞክረናል። ያርቲ ያሉት ላይ በጣም እያስጠቀምን ነው። ኤመርጀንሲም ላይ ያው የተወሰነ እሱን እያገለገለ ነው። የህፃናት ህክምና እናቶች ላይ ዴሊቨሪ እሱንም እየሰጠን ነው ያለ ነው። አሸባሪው የትግራይ ወራሪ ቡድን በወረባቦ ወረዳ ባሉት 29 የመንግስት ተቋማት ላይ ውድመትና ዘረፋ ፈጽሟል ያሉት የወረዳው ምክትል አስተዳዳሪና የትምህርት ጽህፈት ቤት ኃላፊ አቶ አሊ ሁሴን በወረዳው ባሉ ሁሉም የጤና ተቋማት ላይ ከፍተኛ ውድመት እንደደረሰባቸውና አሁን ላይ የወደሙ ተቋማትን ሁሉ መልሶ በመገንባት ባላቸው አቅም አገልግሎት እየሰጡ ነው ብለዋል። በጥቅል ድምር ስናይ እንደ ጤና ተቋም ወደ 59,235,406 ብር አካባቢ ውድመት አድርሷል። ማለት መንግስት ሰራተኛው በተቋሙ ገብቶ ስራዎችን ያሉትን ችግሮች አይቶ ከለየ በኋላ ዳግም ለስራ እንዲዘጋጅ ማድረግ ስራ ነው የሰራ ነው ማለት ነው። ይህንን በማድረጋችን በሁለተኛ ደረጃ ትምህርት ቤቶች፣ በ54 አንደኛ ደረጃ ትምህርት ቤቶች ሙሉ በሙሉ ተማሪ እንዲጀምር አድርገናል ማለት ነው። በ29ም ተቋማት ሁሉም መንግስት ሰራተኛ በስራ ገበታቸው ላይ ገብተው ባለው ሪሶርስ ባለው ሀብት ስራ እንዲጀምሩ የማድረግ ስራ ሰርተናል ማለት ነው። ውድመት የደረሰባቸው የመንግስት ተቋማት ወደ ሙሉ አቅማቸው ተመልሰው ህብረተሰቡን ማገልገል እንዲችሉ ከመንግስት በተጨማሪ ግለሰቦችና ረጂ ድርጅቶች ድጋፍ እንዲያደርጉላቸው የወረዳው አስተዳደር ጥሪውን አቅርቧል።